እባካችሁ ወንዶች ጣልጣል አታርጓቸው ስላበሻ ወንዶች ሚስተሩልናገር ናቅ ሲያደርጉት ነው በደንብ የሚያፈቅር ሰላም እንዴት ናችሁ ቱቱዬ ነኝ ዛሬም እንደውል ጊዜውም አሪፍ አሪፍ ቪዲዮዎች ይዤላችሁ መጥቻለሁኝ እየተማራችሁ ዘና ፈታ የምትሉበት በዚህ አጋጣሚ ለዚህ ቻናል አዲስ ከሆኑ ሰብስክራይብ አድርጋችሁ ተቀላቀሉ መልካም ቆይታ ይሁንላችሁ ወደ ቪዲዮው እንሄዳለን አቬሎ ለብሰሽ እንደዚህ የሮጥሽ መጫለሽ ኔ ደሞ አበባ እየተበተንኩኝ አበባ እየበተንኩኝ ከተልሻለሁ ከዛም አንድ ላይ ተያይዘንዛ አበባው ላይ ስንወድቅ አየው ሲልሽ እቺማ ድሮ በልጅነት ያያት የህንድ ፊልም ነው ሜካፕ አመጡና የድሮ ሰው ሲንገናኝ አንተ ዘከሪ ቆጥ ሮንዶ ይሄ ሁሉ ተስሙን ያሁኑ ባየር ላይ አይ እንዳይበላሽ ፍቅር ጠፋ ለምን አየር ላይ ነው አጫውተው አየር የሆነ ምክንያት ትበላሻለሽ ብትነቂ እንደድሮ ትበይ አልኩልሻል በቃ ይሄ የለ በቃ እንዳለ ተለቅልቆ አልቋለ ማለት ነው የለ ስለዚህ ምንድን ነው የምትሆኚው ባየር ላይ ፍቅር የለ ይሄ ድሮ እንደው ሰው አግንቱ እንደው አይጠግብም ያ ሰው ከገጠር ሲመጣ ለስከረ መስዋድ ጋር ያ እንደው እንትና እንደው አፈር ብላልሽ አድገሽ አይደል ያሁኑ እንድሜ ፒስ ነው ወንዱ ራሱ ተቀባብቶ ስለሚወጣ ወንዱ ራሱ የሚቀነደው ወንድ መጥቷል አይደል የሚቀነደው ያሁኑ ፒስ ይመች አጮልሻል ያራራልች አጮልሽ ሰይጣን ያጮላል እዛ ወንዱ ራሱ መሳሳም ትቷል ድሩ እኮ ወንድ ነው ወንድ እንሳሳማልና በዚህ ወንድ ነው ሲገናኝ አይ ብራዘር ወንድሜ ወንድሜ ሰላም ና ድሩ ከዛ ያቺ ቀረችና በትክሻ ፒስ ነው ና አሁን ደሞ እሱ ቀረና ኮረ ይመችሽ ያራራልች ፒስ ነው አጭ ተፈሽ አጮልሻል ፍቅር የለም አራራቁ ነው ይሄ ድሮ ተከቦ ይሄ ማን ቤት ነበር ይሄኛው የነገቱ ኦ ጌቱ አይ ሪሜምበር እዚህ ጭቃ ቤት የኖረ ስሙ ጌቱ ኦ ማይ ጋሽ ዶንኪ ኦ ዶንኪ ከሰፈሩ የት ይድል አይ ሪሜምበር ሁለቱ ተቃቃረጁ አረጁበቱ እንዴት ሰተ ትዳር ከያዛች በኋላ ባላን ምግብ የሰራች መመገብ ግድል አለባት ወጥ ያቀቀለች ቡና ያፈላች እንጀራ ያሰራች ፓስታ መኮረኒ ያሰራች ባላ መመገብ ያለባት ምክንያቱም በሕገ መንግስት መሰረት እያንዳንዱ እስረኛ ምግብ መብላት ያለበት ሰምታችኋል ይህ በእንዲህ እንዳለ በቡታጅራ ከተማ ውስጥ አንዲት ዶሮ 9 እንቁላል ወልዳ ለምን 10ኛውን እንቁላል አልደገምሽም በማለት ማን ጫን ያናግሯት እኔ ለ10ኛው እንቁላል ስልቂ ጤና አላሰፋም ስትል ዶሮ አተናገረች እዚሁ በተጨማሪም የዶሮን አሳዳጊ ከድር ሲርጋጋንም አናግረ ነው ነበረ ከድር ሲርጋጋም እንዲህ ሲል ተናግሯል ባይ ዘ ዌይ ሀደ ቁጭም በቁጫም ባለ በነገራችን ላይ ዶሮ ያንዴ ቁጭ ብላ ብዙ እንቁላል ትጥላለች ኢሚዲየትሊ በተሙሃባተን ጀቀንቀን አንጨኛ ጅግ ብለተንጂ ከመቅስፈት ቀንና ለሊት በጣለችው እንቁላል ዓለም ሁሉ ተደምሟል አይ ስዌር አይ ላቭ ዩ አባተን ግሬተንጂም ተልቁም ታቲሳምቲ እምላለሁ ዶሮዬን ወዳታለሁ ስል ከልብ ከውስጥ ካንጀቴ ነው ገና ብዙ ታሪክም ትሰራለች ሲል ተናግሯል በመጨረሻም ዜና ኦሮምኛ ከሌሳነን ገዳ ባግዳድ ሚሳኤል ደበደበኒ ሁንዱም ሳሂምዋ ወአሚሩ አረጎጃን ብረንዳይ ረቲ ሙጫን ተኮ ሞባይል መነተፈይ ጋፊጉን ፖሊሲ ተኮ ቀባቴ አሲር ረቲ ጋርኩት ሙጫሳ ጀኤዶ ኤራ ጃሌ ጤና መንግስቱ ሃላማርያም ግሊባጣ ባደረገ ልክ ባመቱ ሀገር ጥሎ በማፈርጣቱ ተሃዳራው ጀአሚሩ ስላበሻ ሰቶች ሲነገር ሲወራ ስለ ጸባያቸው ባህልና አክባሪ የውፍሬናቸው
እባካችሁ ወንዶች ጣልጣል አታርጓቸው ስላበሻ ወንዶች ሚስጥሩን ልናገር ናቅስ ያደርጉት ነው በደም የሚያፈቅር በመዝናኛ ቦታ አብረሽ ተቀምጦ አሽያግረሽ ካልጠቀስ ደውለስ ያናግርሽ ጆሮ ላይ ካልዘጋሽ አልፎ አልፎ አንዳንድ ቀን ሂድ ወደዚያ ካላልሽ እህተለች ብሎ ሴት ነው የሚያመጣብሽ እንደ ኦሬንታል ብርጥ እንደ ጁገብጋባ እንደ እንግሊዝ ማሽንክ ነው የሚሆንብሽ ማማይ ማማዬ ነረን የአዲስ አበባ ሴት ዲያስፖራ መጣበሽ ሰሞኑን ክርስቲያኑ ነው የሚብሰው የአዲስ አበባ ሴት ስራው ቤር ቤር ሰም ማለት ነው እሺ ቤር ቤር እሺ አማራው ኦሮሞው ትግሬው ጉራጌው ከምባታው አዲስ አበባ የሁሉም እሺ አዲስ አበባ ያለሽ ሴት እየተገላለጥሽ መሄድ ጀምረሽ ንፋስ አንጉድ ወይ ጥልሽና ላንቺ ጎፈንድሚ ምን ሰበስበው ይላው ልብስሽ ልብስሽ እናረጋግጥ ወንድሜ በጣም ሴቶች ላይ ትኩረት ያደርጋል እንዴት እንደሆነ ምንም ሊገባኝ አልቻለም ነው ወንዶች ስተት አይሰሩ በብዙ ነገር ሰምቻለሁ ብዙ ጊዜ ሴቶችን ነው የሚወቅሰው ብዙ ጊዜ ሴቶችን ነው የሚቆጣው ወንዶችስ እንዴት ነው ነገሩ ምን ይጣቀማል ዘሌ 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 ይባል ምን ይጣቀማል ዳዊት ዳዊት ይባል ምን ይጣቀማል ምን መግቢያ ወጫ ነው የምታጣው ምን እንትልኩ ጌታ መስከረ ወጪ ነው ያጨናንቃ እንዶም ማንንም ባያቀ በሰላም ሹልክ ይያል ግብት ይያል ወዘለ ሽሮ ቤት ድብን አርጎ በ15 ብር ቆንጆ ሽሮ ዝጅጋ ቃሪያው ዝጅጋ እንትና ያለቻን ድብን አርጎ በልቶ ሄዳ እኔ በገባ ግን ሳሎድ በግድ ባለ 200 ብር ውስጥ ያስገባዋል ማለት ነው ብራዘር ምንም ትግም የለውም ታቂሞን ኑሮን ያስወድድባል ምንም አይደለም አለ አ አንተ ከየትኛው ውስጥ ምትገባ ይመስላል ሲሆን ባላ ፋጣ ሳይሰራ ወይስ አ ሳይሰራ ምን ኖር ይለው ይላል ስለዚህ ሲሆን እንደምዳችን አ ያው ሲሆን ልኝ ነው አንተ ከየትኛው ውስጥ ነው ምትገባው እኔ ሲሆን ሲሆን ለመግባት መስፈት ምንድን ነው የሚያስፈልገው ሲሆን ለመግባት ክፉ መስራት ነው ተመልከቱ የድሮ ዲያስፖራ አቤ ታረማመድ በለው ወነት ድሮ ሄ ፋሽን ነበር ይሄ አለባበስ እንግዲህ የድሮ ዲያስፖራዎች የምታዩት የድሮ ዲያስፖራ አለባበስ ነው አረማመድ ፈርከክ ከላይ ሰፊ ቲሸርት ሰፊ ሱሪ የልጅ አልጋ የመሰለ ጫማ የዛሬ ቪዲዮ ይሄንን ይመስላል እንደወደዳችሁ ተስፋ አረጋለሁኝ ትንሽ ፈታ ዘና እንዳላችሁ ቪዲዮውን ከወደዳችሁት ላይክ አድርጉ ሐሳብ አስተያየታችሁን በኮሜንት ስጡ በሚቀጥለው ቪዲዮ እንገናኛለን መልካም ጊዜ ይሁንላችሁ አመሰግናለሁ